ወደ ዝርዝሮቹን አልፋለን። አበበ ሙሉ ነኝ፣ አብራችሁን ቆዩ። አርባ መሻሹን የዋት መስራችና ነባር ታጋይ ስብሃት ነጋ ከተደበቁበት አስቸጋሪ ሰርጥ በመከላከያ ሰራዊት ቁጥጥር ስር የመዋላቸው ዜና ተሰምቷል። ይህን ተከትሎም የማብራት ስር ገጽ ጦማሪያን ስብሃት ነጋን ጨምሮ በቁጥጥር ስር ባሉና እርምጃ በተወሰደባቸው የዋት አባላት ላይ አስተያየታቸውን እየሰጡ ነው። ነጻና ፍታዊ በሆነው የፍርድ ሂደት ዋትና አመራሮቹ የፈጸሙት ወንጀል በግልጽ ችሎት ፊት ይነገር የሚለው የብዙዎች ሐሳብ ነው። ያልፋላሻገር የማብራት ስር ገጽ አስተያየቶችን ተመልክቶ ተከታዩን ዘገባ አዘጋጅቷል። ከአለም ቶፕ 3 አንድ ነው። በሬት ኦፍ ግሮስ በእድገት እዚካለ ሄደና የህዝባዊ ወያነ ሐርነት ትግራይ ህወሓት ቡድንን ከመመስረት በሁለት እግሩ እንዲቆም ብሎም በሀገሪቱ ፖለቲካ ቁንጮነትን አስጠብቆ እንዲቆይ ካደረጉት መካከል አንዱ ስብሃት ነጋ አርባ መሻሹን ከተደበቁበት አስቸጋሪ ሰርጥ በመከላከያ ሰራዊት በቁጥጥር ስር የመዋላቸው ዜና ተሰማ። ዋነኛው የህወሓት ቡድን መሪ የሚመለክበት ስትራቴጂስት እና የዚህ ሁሉ ችግር ዋና ጠንሳሽ አቶ ስብሃት ነጋ ወይም አቦይ ስብሃት ነጋ ከአጋሩ ከሱ ጋር ከነበሩት አጋሮቹ ጓደኞቹ ጋር በቁጥጥር ስር ውሏል። ከሐውዜን ጋር አልታ ተራራ አንዱ ጉድጓድ ውስጥ በሰው ሸክም ገብተው በሰው እርዳታ ዳግም በሸክም የወጡት አንጋፋው አቦይ ስብሃት ብቻም ሳይሆኑ ሌሎችም አማራሮች በየስርቻው ምሽግ ሰርተው ከተደበቁበት ተይዟል ብሏል መከላከያ ሰራዊት። ይህን ተከትሎም በማህበራዊ ትስስር ገጾች የተለያዩ ጦማሪያን ሐሳብ አስተያየታቸውን እያንጸባረቁ ነው። የአቦይ ስብሃት ነጋ የቀደመ ክብርና ተፈሪነት ብሎም ወሳኝ የፖለቲካ መሪ ሆኖ መኖርን ተከትሎ አሁን በዚህ መልኩ በቁጥጥር ስር መዋላቸው በአንዳንድ ጦማሪያን ዘንድ ከክብር መውረድ ነው ተብሎ ተገልጿል። በህይወት ቆይተው በቁጥጥር ስር መዋላቸው ለፈጸሙት ወንጀልና ላጎደሉት ፍትህ ህዝብ የሚፈልገውን በህግ ፊት መዳኘትና ትክክለኛውን ብያኔ ለማግኘት አስቻይ ነው ባይናቸው እነዚሁ ጦማሪያን። ጊዜ ከሚጥለው አመራር ጊዜ የማይጥለው ህዝብን ማገልገል ያዋጣል የሚል አስተያየታቸውን ያስነበቡት የማህበራዊ ትስስር ገጽ ጸሐፊዎች በተለይም በህወሓት ባለስልጣናት ላይ እየታየ ያለ ራስን የማሸሽና በዚህ መልኩም በቁጥጥር ስር የመዋል ነገር የሚያሳየው ማንም ሰው ስልጣኑንም ይሁን ጉልበቱን ተመክቶ ህዝብን መበደል ነገ የሚባል ቀን ደርሶ ዛሬ ይሁንና የእጁን እንደሚያገኝ ትልቅ ትምህርት የሚሰጥ ነው ይላሉ። የህወሓት አመራሮቹ በጦርነት ተደምሰው ቢሆን ኖሮ በብዙ መልኩ ጥራ እንድምት አይኖሮም ሲሉ ሐሳባቸውን የሰነዘሩ ጻፊዎችም አሉ። እነዚሁ ጻፊያን በታሪክ መነገር የሚገባውን የህወሓት ከፍተኛ አመራሮች መልካም ያለውን ድርጊት አንድምታ በቅጡ ላለማወቅ የፈጸሙትን የወንጀል ልክ በሚገባ ካለመረዳት በተወላጅነትም ይሁን በሌላ መልኩ ሲደግፏቸው ይኖሩና አሁንም የሚደግፏቸው ሰዎች ከምን አይነት ሰዎች ጀርባ ወይንም ጎን እንደቆሙ እንዳያውቁና ስለ ግለሰቦቹ ትክክለኛው መረጃ እንዲኖራቸው ያደርጋልም ሲሉ ሐሳባቸውን ያጠነክራሉ። ከአቦይ ስብሃት በሰርጥ ውስጥ የመያዝ ዜና ባለፈ ሌሎች አብሯቸው የነበሩና በቁጥጥር ስር የዋሉ ብሎም ለመሸሽ ሲሞክሩ ህይወታቸው ያለፈ የህወሓት አመራሮችና የአመራር ቤተሰቦችን አስመልክቶም ጦማሪያን አስተያየት ሰጥተውበታል። ከአርባ መሻሽ አንስቶ በካርቶን ምስሎች በፎቶ ቅንብሮችና በቪዲዮም ጭምር የአቦይ ስብሃትን የመያዝ ዜና ያጀቡ ጽሑፎችም ተስተውሏል። የሀየሎን ባለቤት አልጋነሽ መለስ አሟሟትን አስመልክቶ የንጉሥ ሰለሞንን አፈታሪክ በማጣቀስ የጻፉም ነበሩ። የቀድሞ የኢትዮጵያ ብሮድካስት ባለስልጣን ዋና ስራ አስፈጻሚ ዘርዓ አስገዶምና የሳይኮትሪ አሟሟትም በርካቶች አስተያየታቸውን በማህበራዊ ትስስር ገጽ የሰጡበትና ስሜታቸውንም የገለጹበት ሆኗል። በርካታ የማህበራዊ ትስስር ገጽ አራማጆች የህወሓት አመራሮችን መከላከያ ከተደበቁበት ጉድጓድ እንደ ሳዳምና ጋዳፊ ሲወጡ የሚያሳይ ቪዲዮ በቴሌቪዥን መስኮት ያሳየን ሲሉም ጥያቄ አዘል አስተያየታቸውን እያንጸባረቁ ነው። በሌላም በኩል ቀዳሜ ለንባብ የበቁ በርካታ የህትመት ውጤቶች የፊት ለፊት ገጻቸውን የአቦይ ስብሃትና በቁጥጥር ስር የዋሉ ብሎም እርምጃ የተወሰደባቸው ከፍተኛ አመራሮችን ጉዳይ ይዘው ወጥተዋል።